በአማራ ክልል የሚገኙ የአስር ዩኒቨርሲቲዎች ፕሬዝዳንቶች በቅርቡ ከክልሉ ወቅታዊ የጸጥታ ሁኔታ አኳያ የመማር ማስተማሩን ሂደት ለማስቀጠል ይቻል እንደሆነ መወያየታቸውን የክልሉ የከፍተኛ ትምህርት ተቋማት ፎረም ዋና ጸሐፊ ዶክተር አስማረ ደጀን ዛሬ አርብ ከአሜሪካ ድምጽ ጋር በነበራቸው ቆይታ ተናግረዋል። የዩኒቨርሲቲዎቹ ፕሬዝዳንቶች በውይይታቸው ወቅታዊው የክልሉ የጸጥታ ችግር በቅርቡ ተማሪዎችን ተቀብሎ የመማር ማስተማሩን ሂደት ለማስቀጠል የሚያስችል እንዳልሆነ ከጋራ መግባባት ላይ መድረሳቸውን የፎረሙ ዋና ጸሐፊ አስታውቀዋል። ለዚህም ፎረሙ እንደ ምክንያት ያነሳቸውን ጉዳዮች ዶክተር አስማረ ሲያስረዱ በተለይ ተማሪዎችን አስገብተን እንደዚህ ያሉ ግጭቶች በሚመጡበት ጊዜ ዩኒቨርሲቲዎች ኃላፊነት አይወስዱም። የጸጥታ አካሉ መንግስት ነው ኃላፊነት የሚወስደው። ምክንያቱም ጸጥታውን የሚያስከብረው መንግስት ነው። ስለዚህ በተለይ የአስራ ሁለተኛ ክፍል ስናስፈትን የሁለተኛው ዙር ፈተና ሐምሌ አካባቢ ነበረ እና ተማሪዎች እንደነበሩ ግጭቱ ተጀመረ። ተማሪዎችን የሚወስዳቸው ጠፋ። ኃላፊነት የሚወስድ 100% ጠፋ። ስለዚህ ዩኒቨርሲቲዎች ምንም ማድረግ አልቻሉም። የተለያዩ አካላትን ማግኘት አልቻሉም። ተማሪዎች የ200 የ120 የ100 ኪሎ ሜትር በእግራቸው ወደ ቤተሰቦቻቸው የተጓዙበት ሁኔታ ነው ያለው። ሁሉም ዩኒቨርሲቲዎች በሚባልበት ደረጃ ዩኒቨርሲቲዎች አንደኛ ለ2016 የሚሆን የምግብ አቅርቦት ማዘጋጀት ነበረባቸው። ነገር ግን አቅራቢዎቹ ከቦታ ቦታ ምርት አለበት ቦታ ላይ ሄደው ተዘዋውረው መግዛት ስላልቻሉ የምግብ ግብአቶች በአጠቃላይ ተማሪ ለመጥራት የሚያስችል ግብአት የለንም። ይጠራ እንኳ ቢባል ተማሪዎቻችን ከተለያዩ ክፍላት ሀገሮች ክልሎች ነው የሚመጡት። በአማራ ክልል በቀጠለው ግጭት በርካታ ሰዎች መሞታቸውንና መፈናቀላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን በቅርቡ ባወጣው ሪፖርት መግለጹ ይታወሳል። የኢትዮጵያ መንግስት በበኩሉ ትናንት በኮሙኒኬሽን አገልግሎት ሚኒስትሩ በኩል በሰጠው መግለጫ በክልሉ ያለው የጸጥታ ሁኔታ እየተሻሻለ መምጣቱን አስታውቋል። ሚኒስትሩ ይህን ቢሉም የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ታፈረ መላኩ በዘንድሮ ዓመት በአካባቢው በቀጠለው አለመረጋጋት ሳቢያ ተማሪዎችን ወደ ትምህርት ገበታቸው ለመመለስ እንደማይቻል ከተስማሙት የፎረሙ አባላት አንዱ እንደሆኑ ይናገራሉ። አሁን ባለው ሁኔታ ሀገራዊ ሁኔታ ላይ ግቢ ውስጥ ማስገባት በእጅጉ ፈታኝ ነው የሚሆነው። ለልጆችም ደህንነት በጣም አስጊ ነው የሚሆንበት ካልተሻለ በስተቀር አሁን ያለው ሁኔታ። ከዛ ባለፈ ደግሞ የተማሪዎች ምግብ አቅርቦት በጣም አስቸጋሪ ነው የሚሆነው። ብዙ ጊዜ የሚቀርቡትኝ የተማሪዎች የምግብ አቅርቦት ከወረዳዎቹ ስለሆነ ከአዲስ አበባም ስለሆነ መንገዶቹ እንትን ካልሆኑ እስኩ ባልሆኑ በስተቀር በጣም ከባድ ነው የሚሆነው። የአሜሪካ ድምጽ ያነጋገራቸው ተማሪዎችና የተማሪ ወላጆችም በፎረሙ ውሳኔ ላይ የተለያየ አስተሳሰብ እንዳላቸው ገልጸውልናል። በጎንደር ዩኒቨርሲቲ የሶስተኛ ዓመት የወንጀልና የምርመራ ፍትህ ትምህርት ክፍል ተማሪ እንደሆነ የገለጸልን ጌታሁን ቱሉ ከኦሮሚያ ክልል ባሌ ዞን ረዥም መንገድ ተጉዞ በዩኒቨርሲቲው እንደሚማር አውስቶ የዩኒቨርሲቲውን ጥሪ በመጠባበቅ ላይ እንደሚገኝ ይናገራል። አማራ ክልል ያሉት ጊዜ በሙሉ በጸጥታ ችግር ምክንያት እስካሁን ወደ ትምህርት ገበታ ግን አልተመለስም። እስካሁን ቁጭ ብለናል። ምን መጣለን? አዎ፣ በጎንደር ዩኒቨርሲቲ በሕክምና ሳይንስ ትምህርት ክፍል የምትማር ልጅ እንዳለቻቸው የገለጹት ወይዘሮ እህተ ደመቀ የተባሉ እናትም የአካባቢው ሰላም ካልተረጋገጠ ልጃቸውን እንደማይልኩ ይናገራሉ። ይህም ሆኖ መንግስት የከፍተኛ ትምህርት ተቋማት ፎረሙ የሚጠይቀውን ቅድመ ሁኔታ ማመቻቸት ከቻለ ዩኒቨርሲቲዎቹ ተማሪዎቻቸውን ለመጥራት እንደሚችሉ ከስምምነት ላይ መደረሱን ዋና ጸሐፊው ዶክተር አስማረ ደጀን አመልክተዋል። ተማሪዎችን ለ2016 በአሁኑ ሰዓት ጥሩ ይላል ትምህርት ሚኒስቴር፣ ግን ጸጥታው ኃላፊነት የሚወስድ በጉዳዩ ላይ የትምህርት ሚኒስቴርን አስተያየት ለማካተት በህዝብ ግንኙነት ኃላፊዋ ወይዘሮ አመለወርቅ ዝቄል የእጅ ስልካቸው ላይ ብንደውልም ስብሰባ ውስጥ እንደሆኑና ዛሬ ምላሽ መስጠት እንደማይችሉ ገልጸውልናል። የፎረሙ ዋና ጸሐፊ ዶክተር አስማረ ደጀን ግን በግጭቱ ውስጥ ለሚገኙ ሁለቱም ተፋላሚ ኃይሎች ያስተላለፉት መልእክት አለ። የተራዘመ በመጣ ቁጥር ተማሪዎች የዩኒቨርሲቲ ተማሪዎች ብቻ ሳይሆኑ ሌሎችም ተማሪዎች ከአንደኛ እስከ 12ኛ ክፍል ያሉ ተማሪዎች የማይቀጥሉ ከሆነ ክልሉ በትምህርት ዘርፉ ላይ ትልቅ ቀውስ ነው የሚፈጠርበት። ይህ ማለት የሆነ የጀኔሬሽን ጋፕ ሊፈጠር ይችላል። ትግራይ ክልል እንዳየ ነው፣ አማራ ክልልም እንደዚሁ የሚቀጥል ከሆነና መንግስት የሚታገለው አካል
አንድ መስጊድ እስካላመጣ ድረስ ቀውሱ ከዛኛው ክልል መማር ይችላል ቀውሱ እንደሚከሰት በመላው ሀገሪቱ የሚገኙ ዩኒቨርሲቲዎች ተማሪዎቻቸውን እየጠሩ እንደሚገኙ ይታወቃል። ለአሜሪካ ድምጽ አስቴር ምስጋናው።